እዚህ ለ18 ዓመት ኖረን በኋላ ይሄ ቤልጅማዊ በኩል እንደሚያሸንፍ አይነት እንደ ኢትዮጵያዊነቴ በኩል እንደበለጠው ነበር የሚታየኝና ይሄ በጣም ይቆጨኝ ነበር። እኔ ውስጤ ኢትዮጵያዊነቴ እንደ በጣም ስለሚያስኮራኝ በጣም ያሳዝነኝ ነበር። ይሄ የሚጠፋብኝ መስሎኝ ነበር እና በቃ ቤልጅማዊ ነኝ እንደ ማለት ቤልጅማዊነቴ የበለጠ ነው ብሎ ያሳዝነኝ ነበር እና እኔ አገሬን እንደ እናቴ ስለምወደው ውዬ ኢትዮጵያ ስመለስ እንዴት ሆኜ ነው የሚያዩኝ ብዬ ያሰብኩኝ ነበር። ሰዎቹ ሳይሆን ዘመዶቼ ራሳቸው አጎቴ፣ አክስቴ፣ ወንድሞቼ ሁሉም ያወቁኝ ሁሉ ትንሽ ጩጬ ቡጭላ ሆኜ ያወቁኝ አሁን የሁሉ ዓመት በኋላ የሁሉ ዓመት ቤልጅየም ሀገር ኖሬ በኋላ ኢትዮጵያ ስሆን ኢትዮጵያዊነቴ ይታያቸዋል ወይ ብዬ ፈርቼ ነበር እና 18 ዓመት እዚህ ኖረን በኋላ ተመለስኩኝ። ስመለስ አገኘኋት። የሁሉ ዓመት ተለያይተን የኖርነው ዘመዶች ሲያገኙኝ ይሄ ሁሉ 18 ዓመት የተለያየን ነው እዛው ስመለስ የ18 ዓመት አንድ ሳምንት መሰለች። ኢትዮጵያዊነቴ እንዳልጠፋ ተታየኝ እና እሱ እንዴት እንደሆነ ምንድነው እሱ እንደዚህ ሆኖ አንደኛ አማርኛዬ ማለትፋቱ ነው መሰለኝ እርግጠኛ ነኝ እንግዲህ እሱ ነው እና ይሄ አማርኛ ማውራቴ በጣም አገዛው። ይሄ ኢትዮጵያዊነቴ ውስጥ ያለው ኢትዮጵያዊነቱ እንዳይጠፋብኝ አደረገልኝ። ለኔ ቋንቋ የአንድ ህዝብ ታሪክ እና አይዴንቲቲ ተሸካሚ ነው። የኢትዮጵያዊ አይዴንቲቲ እንዳይጠፋብኝ አገዛው። እሱ እርግጠኛ ነኝ። በቋንቋ ብቻ ውስጤ ያለው ኢትዮጵያዊነት ልቤ ውስጥ ያለው ኢትዮጵያዊነት ሌሎቹ ተታያቸው። ሌሎቹ ስል ዘመዶቼ ያቆኛል ደስ አላቸው አማርኛ ማውራት እኔን ማግኘት ደስ አላቸው። ግን ሌሎቹ እንደዚህ ሳገኛቸው እኔ በአማርኛ ማውራት ለነሱ በጣም ደስ ይለኝ ነበር። በእንግሊዘኛ ሲናገሩኝ እኔ በአማርኛ ነበር የምመልስላቸውና ሲገርማቸው ደስ ይለኝ ነበር እና አይናቸው ሲሰማቸው ለወጥ ይላል። እንደ ልቤ ውስጥ አይተው ማንነቴ እንደተታያቸው ነው አይናቸው ውስጥ የሚታየው እና እኔ ይሄ በጣም ደስ ይለኛል እና ያኔ ነው የተታየኝ ማለት ያኔ ነው የተታየኝ። በመልክም አበሻ ባልመስልም የውስጤ ኢትዮጵያዊነቴ ሳሳይ በቋንቋ እና በስነ ስርዓት ኢትዮጵያዊዎች ይታይላቸዋል። አሁን ሌሎቹ ምን ስለኔ እንደሚያስቡ ደንታ መስጠት የለብኝም እሱን አውቃለሁ። ግን ለኔ በጣም አገዘኝ። ይሄ የሚዋጉት ሁለቶቹ በኩሎቼ ቤልጅየማዊው የበለጠው ኢትዮጵያዊነቴ እንደተመለሰልኝ ነው የተታየኝ። ይሄ ሁሉ ዓመት በኋላ እዚያ አሳልፌ ኢትዮጵያዊነቴ ማለትፋቱ እዛው ሰውን ተታየኝ እና እሱ ያልጠፋው አንደኛ በቋንቋ እናታችን በአማርኛ ብቻ አናግራን እና እናታችን በኢትዮጵያዊ ስነ ስርዓት ስላሳደገችን ነው። ባህሪውንም አላጣነውም በሱ እና እሱ እዛው ኢትዮጵያ ስኖር መንገዱ ላይ ስንሆን ካፌ ስንሄድ ቡና ቤት ስንሄድ ሙዚየም ቤተክርስቲያን ስንሄድ ሁሉ ሰዎቹ በስነ ስርዓቴ እና ዋና በቋንቋዬ ልቤ ውስጥ ሲያዩ ሲታያቸው እና መታየታቸውን ሲያሳዩኝ እኔ ልቤ ውስጥ በጣም አስደሰተኝ እና ኢትዮጵያዊነቴን
የጠፋብኝ የነበረው የሚሸነፍብኝ የነበረው ኢትዮጵያዊነቴን አገኘሁት እና እስቲ አንተ ታሪክ ልንገራችሁ ኢትዮጵያዊነቴ የእውነት ቁጭ ያደረገልኝ ውስጥ የእውነት አለሁልህ ብሎ ያስነገረኝ ደብረዘይት ሲሆን የአያቴ ቤት ደብረዘይት ነው እና አጎቶቼ አንድ ቤተክርስቲያን ወሰዱኝ እና እናቴ ብር ሰጣኝ እባክህ ይሄንን ብሩ ለቄሶቹ አስቀምጠህ ብር ሰጣኝ ነበር እና እኔም ቤተክርስቲያን መሄድ እንግዲህ ደስ ይለኛል ቤተክርስቲያን መሄድ እንደ ያደኩባት ነው እኔም ደስ ይለኛል እና እዛው ሄደን ያየን በቃ እንደ ቱሪስት ሆኜ ሳየው ይሄንን ቦታ ደስ የሚል ቦታ ነበር አንዳንድ ፍየሎች ማየን እንትኑ ላንድስኬፑ ቪው በጣም ደስ የሚል ቪው ነበር እና ከአንደኛው ቤተክርስቲያን ስሙን ረሳሁት እንግዲህ ቤተክርስቲያኑ ለእናቴ ጠይቄያት እዚሁ ጽፈዋለሁ አንድ ቦታ ወይስ እዚህ ጋር ከአንደኛው ቤተክርስቲያን ወደ ሌላኛው ስንሄድ እንደ ቱሪስት ሆኜ እኔ መጀመሪያ ጊዜ ስለሆነ እዛኛው ቤተክርስቲያን ሲሄድ አንድ ሞኖክሴ ሞኖክሴ ነበረች መሰለኝ እንጀራ ትልቅ እንጀራ ተደራድሮ የተሸከመች ነበረት ለቄሶች ለድሃዎች የሚሰጥ ነው መሰለኝና ስናልፍ ላጎቴ እባክህ ታግዘኝ ወይ ይሄንን ለመሸከም ጠየቃቸው አጎቴ ደግሞ ወገቡ ታሞት ነበር እና ወይ ይቅርታ አልችልም አላት እና እኔ ላግዛት ብዬ ሄጄ አገዝኳት እስቲ ልሸከምልሽ ማየ ብዬ ተሸከምኩላት ከምታመጣው ቦታ ምታደርሰው ቦታ አደረስኩላት እና እዛው ስንደርስ ሳደርስላት እስቲ ብሉ ከኔ ጋር ብላ ከኔ ጋር ሳይሆን ትንሽ ብሉ እንጂ ብላ እዛው ቁጭ ብለን እንጀራ በወጥ ምስር ወጥ ነበር መሰለኝ ምስር ወጥ ነበር እና እዛው ቁጭ ብለን አቅርባለን ሞቅ ያለ ነበር እና በላን እዛው ተራራው ላይ ሆነን ቆንጆ ቪው የተታየን ፍየሎቹ ሁሉ ሲጫወቱ የተታየን ደስ የሚል ቪው ያለን ደስ የሚል ምግብ በላን እና ውሃ አቀበለችኝ እኔ ደግሞ ውሃው ሲሰጠኝ ደግሞ እኔ በፈረንጅ ሆድቃዬ ለፈረንጅ ቱሪስት ሌላ ሀገር ውሃ የአፍሪካ ሀገር ውሃ ተጠጣ ይባላል ሆድቃችን አይችለውም እና እኔ እምቢ አልላትም እና እሺ ተቀብዬ እግዚአብሔር ባክህ ጠብቀኝ ብዬ ጠጣሁት ውሃ እና በቃ ያው ሁሉ አልፎ በኋላ እና እግዚአብሔር ይመስገን ምንም አልደረሰኝም እና እሺ በቃ እሱን ጨራርሰን ይሄ ደስ የሚል ጊዜ ያሳልፈን በኋላ ወደ ሌላኛው ቤተክርስቲያን ስንደርስ እናቴ ብሩን አስቀምጥ ያጠየቀችኝ ብሩን እንትን ውስጥ ምንድነው እቃ ውስጥ አስቀምጬ በኋላ ወደ ኋላ ስመለስ መሬቱ ላይ አንድ መስቀል አገኘው እኔ ሁሌ መስቀሎች ቲሸርቴን ሳወልቅ ሰብራቸዋለሁ ሁሌም ይወድቁብኛል ይጠፋብኛል እና ኢትዮጵያ ስሄድ መስቀል አልያዝኩም ነበር እና መሬቱ ላይ መስቀል አገኘው እና ላጎቴ እንዴ ዳሬ እንትን መስቀል አለ መሬቱ ላይ አልኩት እኔ ሰው ጠፍቶበት እንግዲህ መለስላት ብዬ ነበር ከዛ ኧረ አንሳው በቃ እግዚአብሔር ያሰጣህ ነው ብሎኝ ክር ያስፈልጋል አለኝ እና ወደ መጀመሪያው ቤተክርስቲያን ተመልሰን ቄሱን ያፈለግን ነበር ዋና ቶፕ ቄሱ እንደሚባል አላውቅም በአማርኛ እና ብንፈልገው ማግኘት አቃተን ከዛ አገኘነው አንደኛው ልጁ አግዞን እዛ ያለው ልጁ አገኘነው እና ጠየቅነው እባክህ አጎቶቼ ጠየቁት ክር አለ ወይ እባክህ ለይሄ ልጅ በየክብር ወሬ ነው እንግዲህ ያሉት እርሷ የክብር ወሬ ትንሽ ያቅተኛል ይቅርታ እሺ እኔ
እንግዲህ ይሄው አማርኛ ሰነፍ መሆኑ ነው እንግዲህ ግን አክብረውት ጠየቁት አጎቶቼ አልየና ደረየ እና ቄሱ ወደ እኔ ዞር ብሎ ስምህ ማን ነው አለኝ እኔ ደግሞ ስሜ ሚሼል ጆርሌት ነው አልኩኝ ግን በክርስትና ስሜ ግብረ ሐዋርያት ነው